አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሙስሊም ያልሆናችሁ ወገኖቼ ሰላም ሰላም ብያለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት በአይቤ ወይንም በጁብና የሚሰራ ጥቅሎችን ነው። በጣም ተወዱታላችሁ። ብዙ ማቴሪያል አይፈልግም፣ ጊዜያችንንም አይሻማም። በፍጥነት የሚሰራ ነው። በጣም ተወዱታላችሁ። አብረን እንስራ፣ ተከተሉ። እዚህ ጋር ጁብና ኪሪ፣ እናንተ ሌላ ማድረግ ትችላላችሁ። እኔ ግን ጁብና ኪሪ ነው ምርጫዬ። ጁብና ኪሪዎቹን እቆራርጣለሁ። አንዷን ለሶስት ቆርጣታለሁኝ። አንዷን ለሶስት ከቆረጥኩ በኋላ እንደገና ደግሞ ትንሽ ጨምር አረግበታለሁ። በኋላ ላይ ታዩታላችሁ። ሁሉንም በዚህ መልኩ እቆራርጣለሁኝ። እንደምታዩት በዚህ መልኩ ቆራርጬ ጨርሻለሁኝ። አሁን ወደ ቀጣዩ እንሄዳለን። እዚህ ጋር የሳምቡሳ ቂጣ አዘጋጅቻለሁኝ። ይህን የሳምቡሳ ቂጣ መሀል ላይ እቆርጠዋለሁኝ። ያኔ አንዱን ለሁለት ነው የምጠቀምበት ማለት ነው። በመቀጠል ጁብና ወይንም ደግሞ አይቤን አስቀምጣለሁኝ፣ እጠቀልላለሁኝ። ቀስ ብዬ ነው የምጠቀልለው። ጥብቅ እያደረግኩኝ እጠቀልለዋለሁ ማለት ነው፣ በኋላ እንዳይላላብኝ። በዚህ መልኩ እጠቀልለዋለሁኝ። እዚህ ጋር የምናደርግበት ባትራ ላይ ቅቤ እንለቀልቃለን። ሁሉንም ቦታ ቅቤ እናዳርሰዋለን አጥግበን። ከዚያም እንደምታዩት ይቺ ጠርዟ ካደረግነው ክርፍፍ ስለሚል ከስር እናደርጋታለን። በዚህ መልኩ ማለት ነው። አሁን እንደምታዩት ያችን አንድ ነጠላ ብቻ ነው ያረኩባት። ይችን ግን ትንሽ ቁራጭ ጨምሬባታለሁ፣ ምክንያቱም ቂጣው ረዘመብኝና እንትኑ ጁብናው እንዳያንስ ብዬ ትንሽዬ ቆርጬ ጨምሬበታለሁ። ሁሉንም በዚህ መልኩ እየቆረጥኩኝ እያደረግኩኝ እየጠቀለልኩኝ ጨርሻለሁ ማለት ነው። እንደምታዩት በጣም የሚያምር ሆኖልኛል። አሁን ከላይም ደግሞ ቅቤ ቀባዋለሁ አጥግቤ። በዚህ መልኩ ቀብቼ ጨርሻለሁኝ። አሁን ኦቨን ውስጥ ከታች ለኩሼ አበስለዋለሁኝ። በኦቨን ማብሰል የማትፈልጉ ደግሞ የኤሌክትሪኩ የቺፕስ መስሪያው ካላችሁ በሱ ማድረግ ትችላላችሁ፣ በሀዋያው ማለት ነው። እኔ ለእናንተ ለማሳየት ብዬ በኦቨኑም በሀዋያውም ነው እየሰራሁኝ ያለሁት። ይሄው በዚህ መልኩ በስሎልኛል። የኔ እንደውም ላይቱ ትንሽ አስቸግሮኝ መልኩ ብዙም አልወጣም። እዚህ ላይ ግን በጣም ቆንጆ ከለር የያዘ ነው የሆነልኝ። በጣም ነው የሚያምረው። የሀዋያውም ደግሞ እንደምታዩት በጣም ቆንጆ ሆኖ በስሎልኛል። ማሻላ ተባረከላ። በዚህ መልኩ ከደረደርኩኝ በኋላ ከላይ ፉስቶቅ የተፈጨ ፉስቶቅ እነሰንስበታለሁኝ።
በመቀጠል ለመልክም እንዲያምርልኝ አበባዎች አደርግበታለሁ፣ ጽጌረዳዎች። ከዚህ በመቀጠል አሁን የማደርገው ከላይ ማር አደርግበታለሁኝ። በዚህ መልኩ ማር አደርግበታለሁ ማለት ነው። እንደምታዩት በጣም ቆንጆ ሆኖልኛል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በዛ ላይ በሻይ ከፈለጋችሁ በሻይ፣ በወተትም ከፈለጋችሁ በወተት፣ በጋህዋ፣ በሁሉም ነገር ሊወሰድ የሚችል ነው። በጣም ነው የሚያምረው። ቪዲዮዬን ከወደዳችሁት ሸር፣ ላይክ፣ ሰብስክራይብ በማድረግ የቻናል ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ እስከዚያው ቸር ሰንብቱ።